ሰላም ሰላም ወደዚህ ቻናል ቤተሰቦች ዛሬ የዘጠኛ ክፍል ባዮሎጂ ዩኒት 1 የመጨረሻውን ሌክቸር ይዤላችሁ መጥቻለሁ። ሌክቸር 4 ማለት ነው። ዛሬ እንግዲህ በሌክቸር 4 ላይ ሪቪው ኩዌስችኖችን ወይም የዩኒት 1 ሪቪው ኩዌስችኖችን አብረን የምንሰራበት ይሆናል። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ስለዚህ እንግዲህ የመጀመሪያው ጥያቄ የዘጠኛ ክፍል ባዮሎጂ ዩኒት 1 lecture 4 ላይ እንግዲህ የምናየው የመጀመሪያው ጥያቄ ምንድነው ብለው which of the following is not a property of life ላይፍን እንግዲህ ዲፋይን አድርገናል አይደል? የመጀመሪያ ዩኒት lecture 1 ላይ ላይፍን ዲፋይን አድርገናል። ባዮሎጂን ዲፋይን ስናደርግ ላይፍን ዲፋይን አድርገናል። biology is the study of living things or life ብለናል አይደል? or biology studies living things or life ብለናል። ስለዚህ ላይፍ ምንድነው የሚለውን ደግሞ ዲፋይን ለማድረግ ሞክረናል አይደል? ላይፍ ሳይንቲፊካሊ በአንድ ሲንግል ተርም ዲፋይን እንደማይደረግ አውርተናል። ላይፍ ህይወት ምንድነው ተብላችሁ ብትጠየቁ በአንድ ሲንግል ተርም ህይወት ይሄ ነው ብለው ዲፋይን ማድረግ ይከብዳል። ስለዚህ ሳይንስ የሚያምነው ህይወትን በምንድነው? ህይወት ያላቸው ነገሮች በሚያሳዩት አክሽን ማለት ነው። ህይወት ያላቸው ነገሮች ምን አክሽን ያሳያሉ? ህይወት ያላቸው ነገሮች ይራባሉ፣ ህይወት ያላቸው ነገሮች ይመገባሉ፣ ህይወት ያላቸው ነገሮች ያድጋሉ፣ ህይወት ያላቸው ነገሮች ይሞታሉ፣ ህይወት ያላቸው ነገሮች ኢቮልቭ ያደርጋሉ ወይም there is a gradual evolution ማለት ኢቮልቭመንት አለ ማለት ነው። ስለዚህ ህይወት ያላቸው ነገሮች ኢነርጂን ይጠቀማሉ። እነዚህን ነው እንግዲህ የህይወት ፕሮፐርቲ የሚባሉት። ሶ ኤ ላይ ምንድነው ብለው population of organisms rarely change over time. Rarely change over time. Okay? Population of organisms rarely change over time. This is not a true sentence. ምክንያቱም population of organisms rarely change ሳይሆን there is a gradual change አለ ማለት ነው። gradual change አለ. gradual means በየጊዜው ማለት በሂደቱን ጠብቆ የሚሄድ ለውጥ ይኖራል። that's evolution ተብሎ የሚጠራው ማለት ነው። evolvement እንጂ rarely በክስተት ወይም spontaneous change አይደለም። so ስለዚህ ምንድነው የሚሆነው? ይሄ false ነው ማለት ነው። ኤ ላይ ያለው false ነው። ቢ ምንድነው ብለው living things execute complex but ordered organization. ህይወት ያላቸው ነገሮች ኮምፕሊኬትድ ከሆነው ነገር የተሰሩ ናቸው ወይም ኮምፕሊኬትድ የሆነ ማንነት አላቸው፣ ግን ምንድነው እሱ ኦርጋናይዝድ የሆነ ነው ማለት ነው ወይም ኦርደርድ የሆነ ነው። ለምሳሌ ኦርጋናይልስ ሴል ውስጥ አለ አይደል? ኦርጋናይሎች የተሰሩት ከአተም እና ከሞለኪውልስ ነው። ኦርጋናይልስ ከኦርጋናይል በኋላ ምን አለ? ሴል አለ። ሴል አለ። ከሴል በኋላ ምን አለ? የሴሎች ድምር ምን ይሰጣል? ቲሹ ይሰጣል። የቲሹ ክምችት ምን ይሰጣል? ኦርጋን ይሰጣል አይደል? ኦርጋን ይሰጣል። የኦርጋን ስብስብ ምን ይሰጣል? ኦርጋን ሲስተም። ከኦርጋን ሲስተም ጋር ሲገናኝ ኦርጋን ሲስተም ይሆናል። ኦርጋን ሲስተም እንግዲህ ኦርጋን ሲስተም ሲሆን አንድ ላይ ምን ይሆናል? አንድ ኦርጋኒዝም ይሰጠናል ማለት ነው። አንድ ኦርጋኒዝም ይሰጠናል። ኦርጋኒዝሞች ሲሰባሰቡ ምን ይሰጣሉ? ፖፑሌሽን ይሰጠናል። የፖፑሌሽኖች ስብስብ ምን ይሆናል? ኮሚዩኒቲ ይሆናል አይደለም እንዴ? ኮሚዩኒቲ ከአባዮቲክ ኤንቫይሮንመንት ጋር ሲደመር ምን ይሰጠናል? ኢኮሲስተም ይሰጠናል። የኢኮሲስተሞች ስብስብ ምን ይሰጠናል? ባዮስፈር ይሰጠናል። ይሄ እንግዲህ ኦርደር ነው from atom to the biosphere። ግን ምንድነው? ኮምፕሊኬትድ ነው ግን ኦርደርድ ነው። ኦርደርድ ማለት ነው። ኦርደርድ መሆኑ ሲምፕሊፋይድ ያደርገዋል ማለት ነው። ስለዚህ ይሄ እውነት ነው፣ ትሩ ነው ይሄ። and see ምንድነው ብለው organisms take energy and use it to perform all of life's activities. ኦርጋኒዝሞች ወይንም ህይወት ያላቸው ነገሮች ምን ያደርጋሉ? ኢነርጂን ይጠቀማሉ ወይንም ኢነርጂን ወደ ውስጥ ያስገባሉ። ግን ኢነርጂን ምን ያደርጉታል? ኢነርጂውን ለላይፍ አክቲቪቲ ይጠቀማሉ ይላል። እውነት ውሸት? ኢነርጂን ይጠቀማለን እኛ ሰውነታችን ውስጥ። ሰውነታችን ኢነርጂ ይጠቀማዋል። ምን ያደርገዋል? ኢነርጂ ምን ያደርግለታል? ኢነርጂ እንግዲህ ከፊዚክስ ዴፊኒሽን ኢነርጂ is the ability to do work ነው አይደል? energy is the ability to do work. ስለዚህ it is an ability to do work ከሆነ እንግዲህ ሰውነታችን ውስጥ በጣም ብዙ ስራ ይሰራል። ማን ይሰራዋል? ሴሎች ይሰራዋል፣ ቲሹ ይሰራዋል፣ ኦርጋን ሲስተም ይሰራዋል። ስለዚህ እነዛ ስራዎች በሙሉ ምን ይፈልጋሉ? ኢነርጂ ይፈልጋሉ። ለምሳሌ ሬስፓይሬሽን ሰውነታችን ውስጥ ስራ ነው። ሬስፓይሬሽን ስራ ነው። ምን ያስፈልገዋል? ኢነርጂ ያስፈልገዋል። ዳይጀስሽን ስራ ነው። ኢነርጂ ያስፈልገዋል። ሪፕሮዳክሽን ስራ ነው። ሪፕሮዳክሽን ስራ ነው። ምን ያስፈልገዋል? ኢነርጂ ያስፈልገዋል። ለማውራት፣ ለማዳመጥ፣ ለመማር፣ ለማስተማር፣ ለማሰብ
ለመጠጣት ለመብላት ለመተንፈስ ምን ያስፈልጋል ኢነርጂ ያስፈልጋል ስለዚህ ይሄ ኢነርጂ እንግዲህ ኦርጋኒዝሞች ይሄንን ኢነርጂ ከተለያየ ሶርስ ሊጠቀሙት ይችላሉ እንግዲህ ሰውነታችን በብዛት የሚጠቀመው ኢነርጂ ከየት ነው ከምግብ ከምንመገበው ምግብ ላይ ነው የሚያገኘው ማለት ነው ሶ እንግዲህ ይሄ ትሩ ነው ህይወት ኢነርጂን ይፈልጋል እውነት መጨረሻው ምርጫ ምንድነው ኦርጋኒዝምስ ሪፕሮዲዩስ ዴር ኦን ካይንድ ህይወት ያላቸው ነገሮች አምሳያቸውን ይተካሉ ይላል እውነት ውሸት ህይወት ያላቸው ነገሮች አምሳያቸውን ይተካሉ እኛን ወላጆቻችን ወልደውናል አይደል የወላጆቻችን አምሳያ ነን ማለት ነው እኛ ደግሞ የራሳችን አምሳያ እንወልዳለን ህይወት ያላቸው ነገሮች አምሳያቸውን ይተካሉ ሪፕሮዲዩስ ያደርጋሉ ፐርፒቹዌት ያደርጋሉ እንግዲህ ፐርፒቹዌሽን ለምን ይጠቅማል ለኮንቲኒቲ ኦፍ ላይፍ ይጠቅማል ማለት ነው ስለዚህ ሪፕሮዳክሽን ባይኖር ምን አይኖርም ነበር ጄኔሬሽን አይኖርም ነበር ስለዚህ ጄኔሬሽን ኮንቲኒቲ ሜንቴን የተደረገው በማን ነው በሪፕሮዳክሽን ነው ስለዚህ ኦርጋኒዝሞች ሪፕሮዲዩስ ያደርጋሉ ወይም ህይወት ያለው ነገር ህይወት ሪፕሮዲዩስ ያደርጋል ሶ እንግዲህ ዲ ትሩ ነው ሲ ትሩ ነው ቢ ትሩ ነው ግን ኤ ፎልስ ነው ማለት ነው መልሳችን እንግዲህ እየተጠየቅነው ምንድነው ያልሆነ ነው የተባልነው እንጂ የሆነ አይደለም ያልሆነ የህይወት ፕሮፐርቲ ያልሆነ ወይንም ያልሆነው የትኛው ነው የተባልነው ስለዚህ ምርጫችን ምን ይሆናል ኤ ነው የሚሆነው ማለት ነው ሁለተኛ ጥያቄ ሁለተኛ ጥያቄ ምንድነው which of the following is the correct procedure of scientific method procedure እንግዲህ scientific methodን በደንብ አድርገን አይተናል ባለፈው scientific method ከምን ይጀምራል በምን ላይ ይጨርሳል ወይም ይደመደማል የሚለውን አይተናል ስለዚህ scientific method መነሻው ምንድነው observation ነው always scientific method ስትጠየቁ ከላይም ይሆናል ከታችም ይሆናል ግን ከobservation ነው የሚጀምረው መጀመሪያ ማለት ነው የመጀመሪያው ስቴፕ ሲጀምር observation ይጀምራል ከobservation በኋላ ነው ከዛ question ይመጣል ኦኬ ከquestion በኋላ ሃይፖቴሲስ ፎርሙሌት ይደረጋል መላምት ማለት ነው መላምት ፎርሙሌት ይደረጋል ከመላምት በኋላ ኤክስፐሪመንት ኮንዳክት ይደረጋል ምን ለማድረግ መላምቱን ፎልሲፋይ ለማድረግ ማለት ነው ከኤክስፐሪመንት በኋላ ምን አለ ዳታ ኮሌክት ተደርጎ ምን ይደረጋል ዳታ አናላይዝ ይደረጋል ዴን ኮንክሉዥን ድሮ ይደረጋል ማለት ነው ወይም ኢንፈረንስ ይባላል ኢንፈረንስ ወይም ኮንክሉዥን ድሮ ይደረጋል ስለዚህ ኮንክሉዥን ድሮ ከተደረገ በኋላ ምን ይሆናል ሪፖርት ይደረጋል ፋይናሊ ሪፖርት ነው የሚደረገው ማለት ነው ስለዚህ ሳይንቲፊክ ኤክስፐሪመንት ወይም አንድ ሳይንቲፊክ ሜተድ እንግዲህ ሜተድ it is a procedure ነው ወይም ስቴፕ ነው ባለፈው ዲፋይን እንዳደረግነው ሳይንቲፊክ ሜተድ ማለት it is an step or it is a procedure that scientists use to conduct a scientific experiment ስለዚህ አንድ ሳይንቲስት ሳይንቲፊክ ኤክስፐሪመንትን ኮንዳክት ለማድረግ የሚጠቀመው ሜተድ ሳይንቲፊክ ሜተድ ተብሎ ይጠራል ማለት ነው ስለዚህ እንግዲህ ትክክለኛው ስቴፕ የትኛው ነው ይላል እዚህ ጋር የጀመረው ኤ ላይ በኤክስፐሪመንት ነው መጀመር የለበትም ኤክስፐሪመንት መሃል ላይ ነው እንጂ መጨረሻም አይደለም መጀመሪያም አይደለም ቢ ላይ question ነው ማለት questionም መሃል ላይ ነው እንጂ መጀመሪያም መጨረሻም አይደለም ሲ ላይ observation ላይ good observation ላይ ከጀመረ እንግዲህ የመጀመሪያ ስቴፕ ነው ማለት ነው ቀጥሎ question ይላል ቀጥሎ hypothesis ይላል ቀጥሎ prediction ይላል ቀጥሎ experiment ይላል ቀጥሎ results and conclusion ኦኬ ስለዚህ አሁን ትክክለኛው ምናልባት ከዲ ጋር ቢታነጻጽሩ እዚህ ጋር ዲ ለምንድነው ብለው observation ይልና question true ነው opinion ወይንም hypothesis ማለት እንችላለን ግን conclusion opinion I mean prediction ማለት እንችላለን conclusion ብሎ ከዛ በኋላ ምን አመጣ መጨረሻ ላይ hypothesis አመጣ እዚህ ጋር አፍራሽ ያደረገው እዚህ ጋር ነው hypothesisን መጨረሻ ላይ አመጣ መሆን የሌለበት ቦታ ላይ hypothesis ገባ ማለት ነው ግን ትክክለኛው ምንድነው የመጀመሪያው observation ነው መመልከት ማለት ነው observe እናደርጋለን ከobservation በኋላ ምንድነው question raise እናደርጋለን ጥያቄን ፈጥራለን ማለት ነው መመልከት መጠየቅ ወይም መጠየቅ ማዘጋጀት ወይም ጥያቄ መጠየቅ ከዛ hypothesis formulate ማድረግ that is መላምት መፍጠር ማለት ነው መላምትን ደግሞ ምን ማድረግ መመርመር ማለት ነው ኦኬ ሶ ግምት መስጠት then experiment design ማድረግ then result ማውጣት conclusion ስለዚህ observation question hypothesis prediction experiment then result conclusion and finally report ስለዚህ ትክክለኛው መልሳችን ምንድነው ማለት ነው ሲ ነው ማለት ነው ሁሉንም exhaustively ስቴፖችን ሁሉንም ሳይንቲፊክ ሜተድን የያዘው ሲ ነው ማለት ነው ሲ ትክክለኛ ምርጫችን ነው ማለት ነው ሶ ሶስተኛ ጥያቄ ደርሰናል ሶስተኛ ጥያቄ ምንድነው ብለው
hypothesis in biology is best described as hypothesis ምንድነው መላምት ብያችኋለሁ መላምት ማለት ግዛዊ ወይም tentative solution ወይም answer የምንለው ነገር ማለት ነው ለአንድ ጥያቄ ወይም ለአንድ ፕሮብሌም ወይም ለአንድ question ግዛዊ ምላሽ ሊሆን ይችላል ብላችሁ የምትሰጡት ምላሽ ሊሆን ይችላል ብላችሁ የምትሰጡት ምላሽ እሱ ምን ይባላል ሃይፖቴሲስ ይባላል ያንን ሃይፖቴሲስ ግን ሊሆን ይችላል ነው እንጂ ያላችሁት ነው አይደለም ነው ካላችሁ ግን አረጋግጣችኋል ማለት ነው ግን ሊሆን ይችላል ነው ያልነው ሊሆን ይችላል ያልነው ነገር በምንድነው የምናረጋግጠው በኤክስፐሪመንት ነው የምናረጋግጠው ሊሆን ይችላል ኦኬ ስለዚህ ያንን ነገር በኤክስፐሪመንት እናረጋግጣለን so that ያ ምንድነው የሚባለው ሃይፖቴሲስ ይባላል ሊሆን ይችላል ሃይፖቴሲስ hypothesis is in biology is best described as possible explanation of an observation b an observation that supports a theory c a general principle that explains some aspects of life d an unchanging statement that correctly predicts some aspects of life አይታችኋል ስለዚህ d ላይ ብንጀምር ምንድነው ብለው an unchanging statement it is an unchanging statement አይደለም changing statement ነው ኦኬ የሚቀየር ነው በማን በኤክስፐሪመንት የሚቀየር ሪጀክት ሊሆን ይችላል አክሴፕትድ ሊሆን ይችላል C ላይ a general principle that explains some aspects of life it is not principle okay it is not principle አይደለም hypothesis so and B ላይ an observation that supports theory support አያረግም hypothesis አልደረሰም okay ቲዮሪን ሰፖርት ማድረግ የሚችልበትን ደረጃ አልደረሰም ሃይፖቴሲስ በብዙ ስቴፕ ነው ቲዮሪን ሰፖርት ማድረግ የሚችልበትን ስቴፕ የሚደርሰው ማለት ነው then a possible explanation of an event or an observation ያንድን ኦብዘርቬሽን ኦብዘርቭ ያደረጋችሁትን ነገር question አድርጋችሁ የሱን possible explanation ለዚህ ችግር መፍትሄ ሊሆን የሚችለው ግዛዊ ብላችሁ የምትሰጡት ምላሽ እሱ ሃይፖቴሲስ ይባላል ማለት ነው ኦኬ ስለዚህ our best answer should be A ነው የሚሆነው ማለት ነው ኦኬ አራተኛ ጥያቄ which of the following is not the correct method of handling chemicals እንግዲህ ኬሚካል ስንይዝ ላብራቶሪ ውስጥ ኬሚካል ስንይዝ ትክክለኛው መንገድ የትኛው ነው ይላል A wearing disposable respiratory mask when handling chemicals that are toxic የአፍና የአፍንጫ መሸፈኛ ማስክ መጠቀም ቶክሲክ የሆኑ ኬሚካሎችን ስንይዝ መጠቀም ያስፈልጋል ይላል እውነት ነው ያስፈልጋል B never allow laboratory chemicals to contact your bare skin ይሄም ትክክል ነው ምክንያቱም ቆዳችንን ወይንም ሰውነታችንን ኬሚካል እንዲነካ መፍቀድ የለብንም ላብራቶሪ ውስጥ ወይም ኤክስፖዝ ማድረግ የለብንም C never put chemicals open ትክክል ኬሚካሎችን ክፍት አድርገን ማስቀመጥ የለብንም ላብራቶሪ ውስጥ ኬሚካሎችን ክፍት አድርገን ስናስቀምጥ ምናልባት ቮላታይል የሆኑ ኬሚካሎች ይኖራሉ በቀላሉ እንግዲህ ኤክስፕሎይት ሊያደርጉ ይችላሉ D return and pour the unused or leftover chemicals to its original container ይሄ በጣም ስህተት ነው return and pour the unused leftover chemicals እንግዲህ ስንጠቀም የቀረውን ኬሚካል መልሰን ወደ ቦትል ውስጥ መመለስ ማለት ነው ወደ ቦትል ውስጥ መልሳችሁ አስገቡት ወይም አስገባ ይላል ይሄ ሮንግ ነው ስንጠቀም የቀረውን ኬሚካል ምን እናደርጋለን ዲስካርድ ነው የሚደረገው እንጂ ወደ ቦትል ውስጥ ወደ ስትራይሉ ውስጥ ተመልሶ አይገባም ምክንያቱም ኮንታሚኔሽን አለ ሌላም ችግር ይፈጥራል ስለዚህ ኬሚካል ተመልሶ ከተጠቀመን በኋላ ዩዝ ኦቨር ወይንም የተጠቀምነው ኬሚካል ወደ ኋላ ተመልሶ አይገባም ስለዚህ D ውሸት ነው ማለት ነው ስለዚህ እኛም የፈለግነው መልስ ምንድነው ውሸት የሆነው መልስ ነው ጥያቄው እየጠየቀ ያለው so D is our answer okay write short answers for the following questions ይላል እንግዲህ አምስተኛ ጥያቄ ነው short answers light microscope write the main difference between light and electron microscope ይላል ስለዚህ እነዚህ ሁለት አይነት ማይክሮስኮፖች ናቸው እዚህ ጋር ያሉት እንግዲህ ባለፈው ማይክሮስኮፕን ዲፋይን ለማድረግ ሞክረናል በደንብ አድርገን ዲፋይን አድርገናል እንግዲህ ኦፕቲካል ማይክሮስኮፕ ወይም ላይት ማይክሮስኮፕ የሚባለው ምን አይነት ማይክሮስኮፕ ነው ኤሌክትሮን ማይክሮስኮፕ የሚባለው ምን አይነት ማይክሮስኮፕ ነው የሚለው በደንብ አይተናል ስለዚህ ላይት ማይክሮስኮፕ ማለት ምን ማለት ነው it uses beams of light
ላይትን የሚጠቀም ማለት ነው። የላይትን ምንጭ ወይንም የላይትን ሶርስ የሚጠቀም ማለት ነው። ኤሌክትሮን ማይክሮስኮፕ ማለት ግን ምን ይጠቀማል? ቢምስ ኦፍ ኤሌክትሮኖችን የሚጠቀም ማለት ነው። ስለዚህ ለዛ ነው ኤሌክትሮን ማይክሮስኮፕ ሃይ ሪዞሉሽን ፓወር ያለው ማለት ነው። ሌላኛው ላይት ማይክሮስኮፕ ዩዝስ ግላስ ሌንሶችን ይጠቀማል። ግን ኤሌክትሮን ማይክሮስኮፕ ምን ይጠቀማል? ኤሌክትሮማግኔቲክስ ይጠቀማል። ላይት ማይክሮስኮፕ has a minimum resolution power አለው whereas ኤሌክትሮን ማይክሮስኮፕ highest resolution power አለው። why ብትባሉ ጥያቄው እዚህ ጋር መልሱ እዚህ ጋር ነው። due to long wavelengths ላይት ማይክሮስኮፕ ምን አለው? long wavelengths አለው። ኤሌክትሮን ማይክሮስኮፕ ደግሞ short wavelengths አለው። ስለዚህ ሎንግ ዌቭሌንግዝ በሚኖርበት ሰዓት ላይ ምንድነው ሪዞሉሽን ካፓሲቲው በጣም ዝቅተኛ ይሆናል። እዚህኛው ጋር ደግሞ ሾርት ዌቭሌንግዝ አለው። እንደዚህ አይነቶቹ ደግሞ ሾርት ዌቭሌንግዝ ሲኖረው ሪዞሉሽን ካፓሲቲው ምን ይሆናል? በጣም ከፍተኛ ወይንም ሃይስት ይሆናል ማለት ነው። ለዛ ነው ኤሌክትሮን ማይክሮስኮፕ በጣም ሃይስት ሪዞሉሽን ካፓሲቲ ያለው። ለምሳሌ ቫይረስን ማየት የምንችለው በኤሌክትሮን ማይክሮስኮፕ ነው እንጂ በላይት ማይክሮስኮፕ በጣም ደቃቅ የሆነውን ነገር ማየት አንችልም ማለት ነው። ስለዚህ ይሄ እንግዲህ የሁለቱ ማይክሮስኮፕ ልዩነታቸው ነው ማለት ነው። ኦኬ ስድስተኛ ጥያቄ ደርሰናል። ስድስተኛ ጥያቄ ምንድነው የሚለው? ራይት the function of the following common laboratory tools ይላል። አንደኛው ቴስት ቲዩብ ነው። ቴስት ቲዩብስ ማለት እንግዲህ እዚህ ጋር ባለፈው ማሳይቻቸዋለሁ used to culture microorganisms በዋናነት ማይክሮኦርጋኒዝሞችን ካልቸር ለማድረግ ወይም ረቂቅ ወይ ደቃቅ የሆኑ አካላትን ካልቸር ለማድረግ ወይም ላብራቶሪ ውስጥ ለማሳደግ ምን ያስፈልገናል? ቴስት ቲዩብ ያስፈልገናል። ዋሽ ቦትል የሚለው ይሄኛው ነው። እንግዲህ ዋሽ ቦትል ለምን ያስፈልጋል? used to wash and scrub glassware። ስለዚህ ግላስዌርን ስክራይብ ለማድረግ ወይንም ዋሽ ለማድረግ የምንጠቀመው ነው ማለት ነው። the other is dropper ነው። እንግዲህ ሊኩዊድን ድሮፕ ለማድረግ የምንጠቀመው ማለት ነው። it is used to transfer small volume of liquids and then test tube rack የሚለው እንግዲህ test tube rack test tubeን ለማስቀመጥ የሚያገለግል ነው። used to hold or put test tube። ስፓቹላ ነው እንግዲህ ላብራቶሪ ውስጥ እንደ ማንኪያ የምንጠቀመው ነው። ኬሚካል ለመውሰድ ፓውደር ለመቀበል ማለት ነው። used to pick laboratory chemicals or media from stock container and also dissection pan ይባላል። ይሄኛው holds specimens being dissected። ስለዚህ ዳይሴክት የሚደረጉ ኦርጋኒዝሞችን ሆልድ ለማድረግ የሚያገለግል ዲሽ ነው ማለት ነው። the other is mortar and pestle የሚባሉ ናቸው። እነሱ used to what grind substances ለምሳሌ ቲሹን ግራይንድ ለማድረግና የተለያዩ ጠንከር ያሉ ሳብስታንሶችን ግራይንድ ለማድረግ የምንጠቀመው ምን ይባላል? ሞርታር ይባላል። ፍላስክ እንግዲህ ይሄኛው ነው። it is used the flasks are useful for culture heating substances and for temporary storage of solutions and liquid specimens. And the other is forceps ነው። ልክ ማቆንጠጫ የምንለው አይነት ነገር ነው። so it is used to hold up or pick up small materials። እንግዲህ በጣም ትናንሽ የሆኑ ነገሮችን ሆልድ አፕ ለማድረግ ወይም ፒክ አፕ ለማድረግ በተለይም የፈላ ነገር ከሆነ ለመያዝ የሚጠቅመን ፎርሴፕ ነው ማለት ነው። ሰባተኛ ጥያቄ ደርሰናል። እንግዲህ ሰባተኛ ጥያቄ ምንድነው የሚለው? look at the following laboratory safety signs and write their meaning። ስለዚህ ላብራቶሪ ሴፍቲ ሳይኖች እንግዲህ እዚህ ጋር የላብራቶሪ ደህንነት የሚባሉት ናቸው ማለት ነው። ስለዚህ የላብራቶሪ ደህንነት ሳይኖች ወይም ምልክቶቹን ያዋቸውና ኤክስፕሌን አድርጓቸው ይላል ወይም ጥቅማቸውን ተናገሩ ይላል። ስለዚህ እዚህ ጋር የሚታዩት ምንድነው? አኒማል አለ፣ አይጥ ነው so that do not touch laboratory animals። ስለዚህ ላብራቶሪ አኒማሎችን አትንኳቸው ነው። ላብራቶሪ አኒማሎችን አትንኳቸው። ስለዚህ ላብራቶሪ አኒማሎችን እንግዲህ ስንነካቸው ሜቢ ሰውነታቸው ላይ ወይ የተለያየ አይነት ባክቴሪያ ወይም ሌላም አይነት ሊኖር ይችላል። በቀላሉ እንግዲህ ሰውነታችንን የሚጎዱ ነገሮችን ከነሱ ላይ ልናገኝም ስለምንችል ላብራቶሪ አኒማሎችን ማነካካት ጥሩ አይደለም ነው። ሁለተኛው እዚህ ጋር ምንድነው? አይ ጎግል ነው ወይንም ይሄኛው እንግዲህ ሴፍቲ ጎግል ይባላል። ሴፍቲ ጎግል ማለት የአይን መነጽር ነው። ላብራቶሪ ውስጥ የምናደርገው የላብራቶሪ መነጽር ነው። ስለዚህ እሱን ማድረግ አለብን አይኖቻችንን ከኬሚካል ወይም ከተለያዩ ነገሮች ለመጠበቅ ማለት ነው። ሌላው የላብራቶሪ ኮት ወይም ጋውን መልበስ መቻል አለብን ማለት ነው። እንግዲህ እሱን ነው የሚያሳየው ዊር ላብራቶሪ ሴፍቲ ኮት ነው። ሌላው ግላቭ ማድረግ አለብን ወይም ጓንት ማድረግ አለብን። ኬሚካሎችን ወይንም ሌላም ነገሮችን እየነካካን ከሆነ ጓንት ማድረግ መቻል አለብን ማለት ነው። ላብራቶሪ ውስጥ እንግዲህ ምግብ አታብስሉ ወይም ምግብ አትብሉ። በቀላሉ ምግብ መብላት አይቻልም። ላብራቶሪ ውስጥ ምግብ መብላት፣ ውሃ መጠጣት አይቻልም። ምክንያቱም ለምንድነው?
ላብራቶሪ ውስጥ ስንበላ ወይንም ስንጠጣ ኮንታሚኔሽን ይኖራል። ኮንታሚኔሽን ማለት ምን ማለት ነው? ፓቶጀኒክ የሆነ ቫይረስ ወይም ባክቴሪያ ምግባችን ውስጥ ሊገባ ይችላል። ዴን ያንን ባክቴሪያ ከምግብ ጋር ልንመገበው እንችላለን። አደጋው ቀላል አይሆንም። ስለዚህም ላብራቶሪ ውስጥ መመገብ መጠጣት አይቻልም። the other thing is እዚህ ጋር እንግዲህ የምታዩት ክሊን ኢንቫይሮንመንት ነው። so that clean your work place። ስለዚህ የምንሰራበትን አካባቢ ምን ማድረግ መቻል አለብን? ማጽዳት መቻል አለብን ማለት ነው። የምንሰራበት ላብራቶሪ ውስጥ የምንሰራበትን ቤንች ወይንም አካባቢ በደንብ አድርገን ማጽዳት መቻል አለብን ማለት ነው። so ስምንተኛ ጥያቄ ደርሰናል። ስምንተኛ ጥያቄ what does a microscope have several objective lenses? Why does a microscope have several objective lenses? ለምንድን ነው ማይክሮስኮፕ በጣም ብዙ ኦብጀክቲቭ ሌንሶች ያሉት? እስከ 4 ነው። low power, middle power, high power, oil immersion። በአንዳንድ ማይክሮስኮፕ ላይ 3 አለ፣ እስከ high power ይኖራል። በአንዳንድ ማይክሮስኮፕ ላይ ደግሞ እስከ oil immersion ኦብጀክቲቭ ሌንሶች ይኖራሉ። ለምንድን ነው እንደዚህ አይነት ብዙ ቁጥር ያላቸው ኦብጀክቲቭ ሌንሶች ያሉት ይላል ጥያቄው። እንግዲህ microscope have several objective lenses to facilitate quick change in the magnification of a specimen። ስለዚህ ቀስ በቀስ ከሎው ፓወር ጀምረን ወደ ሃይ ፓወር ፕሮግሬስ እያደረገን ኦብጀክቶችን በቀላሉ ማየት እንድንችል እንዲያግዘን ነው እንግዲህ ብዙ ሌንሶች ያሉት ማለት ነው። a high power objective lens provides a higher degree of magnification which allows to zoom in closer to the object being studied and see more detail. So a low power lens will provide a wider field of vision. Low power ግን ምን ያመጣል? wider field of vision ነው የሚያመጣል ማለት ነው። ስለዚህ እንግዲህ አንደኛውን ሌንስ ከሌላኛው ሌንስ ጋር እየቀያየርን ወይንም ከሎው ፓወር ወደ ሚድል ፓወር፣ ከሚድል ፓወር ወደ ሃይ ፓወር፣ ከሃይ ፓወር ወደ ኦይል ኢመርሽን እያደረግን በምናይበት ሰዓት ላይ ኦብጀክቱን ዙም አውት ዙም ኢን ማድረግ እንችላለን። ዴን ፊልድ ኦፍ ቪዥንን መጨመር መቀነስ እንችላለን። ከዚህ የተነሳ ነው እንግዲህ ክላሪቲን ለማምጣት እነዚህን ኦብጀክቲቭ ሌንሶችን የምንጠቀመው ማለት ነው። ሶ ፋንክሽኑ እንግዲህ ለዚህ ነው በዋናነት እንግዲህ ብዙ ኦብጀክቲቭ ሌንስ። ዘጠነኛ ጥያቄ ደርሰናል። እንግዲህ ዘጠነኛ ጥያቄ ምንድነው? what will happen to the field of view in microscope as you close the diaphragm? Explain answer. ስለዚህ ዲያፍራም ጋር ክሎዝ እናደርግ ወይንም ስቴጁን ወደ ዲያፍራም ክሎዝ እናደርግ ምን ይሆናል ይላል። ፊልድ ኦፍ ቪው ላይ ምን ይከሰታል? አሁን ፊልድ ኦፍ ቪው ነው የተጠየቅነው ማለት ነው። so the diaphragm on the microscope is used to change the amount of light that is being allowed to enter through the slide። ስለዚህ በስላይድ ውስጥ ወይንም ስላይድ ላይ የሚያልፈውን የላይቲንግ መጠን የሚቆጣጠረው ማለት ነው ዲያፍራም ነው። so closing the diaphragm will decrease the amount of illuminations of the specimen። ስለዚህ ዲያፍራምን በመናስጠጋበት ጊዜ ምን ይሆናል? ወደ ስላይዱ ዲያፍራምን ስናስጠጋ ኢሉሚኔሽኑ ምን ይሆናል ማለት ነው? ዲክሪዝ ያደርጋል። but increase the amount of contrast። ኮንትራስቱ ደግሞ በጣም ይጨምራል በዛው ልክ so that the light to the field is reduced። ወደ ፊልዱ ወይንም ወደ ስላይዱ የሚገባው ላይት ምን ይሆናል? ይቀንሳል ዲያፍራሙ ሲጠጋ ማለት ነው። then smaller diameter and therefore less light። ስለዚህ በጣም ዝቅተኛ ላይት ወደ ስላይዱ እንዲያልፍ ያደርጋል። ይሄ ደግሞ እንግዲህ ምንድነው ፊልድ ኦፍ ቪው ላይ እንግዲህ ኢሜጅኑ በደንብ በትክክል እንዳናይ ሊያደርግ ይችላል ማለት ነው። ምክንያቱም that decreases the amount of illumination ስለሚቀንስ ማለት ነው። ስለዚህ ኢሜጅኑን በትክክል እንዳናይ ሊያደርግ ይችላል ማለት ነው። so አስረኛ ጥያቄ ደርሰናል። አስረኛ ጥያቄ ምንድነው ብለው why should you always focus a microscope by moving the objective lens away from the specimen? okay ስለዚህ ለምንድነው ኦብጀክቲቭ ሌንስን ከማይክሮስኮፕ ጋር ከስላይድ ጋር እንዳይገናኝ አድርገን የምናየው? ምክንያቱም ኦብጀክቲቭ ሌንስ እንደዚህ ያለ ስላይድ ለምሳሌ እንደዚህ ቢኖር እና ሌላኛው ደግሞ ኦብጀክቲቭ ሌንስ እንደዚህ ያለ ስላይድ እንደዚህ ቢሆን አሁን ትክክለኛው የትኛው ነው? ትክክለኛው ይሄኛው ነው። ምንድነው እሱ? ኦብጀክቲቭ ሌንሳችንና ስላይዱ መገናኘት ወይም መነካካት የለበትም። ስለዚህ ይሄ ነው ጥያቄው እንግዲህ የሚጠይቀው why should we always focus a microscope by moving the objective lens away from the specimen? ይኸው በዚህ መልኩ ማለት ነው። ከስፔስሜኑ ራቅ አድርገን ኦብጀክቲቭ ሌንሱን ከስፔስሜኑ እንዳይገናኝ አድርገን የምናየው ለምንድነው ነው? in order to focus on an object
one should move the stage away from the objective lenses rather than towards each other in order to prevent crashing the lenses into the slide. ስለዚህ አንደኛው ክራሽንግ ይኖራል። ምንድነው ክራሽንጉ? ስላይዱ እንግዲህ ይሄንን ወደ ታች ጫን በመናደርግበት ጊዜ ኦብጀክቲቭ ሌንሱ ሄዶ ስላይድ ላይ በሚያርፍበት ጊዜ ስላይዱ ምን ይሆናል? ይሰበራል። ስላይዱ ተሰበረ ማለት እንግዲህ የምንፈልገውን ስፔስሜን ማየት አንችልም ማለት ነው። ሌላው ደግሞ ኮንታሚኔሽን ይኖራል። ስለዚህ ከማይክሮስኮፕ ጫፍ ላይ እና እዚህ ጋር ስሚር ወይም የሰራነው ነገር አለ። ስለዚህ ሁለቱም አንድ ላይ ሲገናኙ ስፔስሜናችን ምን ይሆናል? በማይክሮስኮፕ ስላይዱ ላይ በማይክሮስኮፕ ሌንስ ላይ ታይዞ ሊነሳ ይችላል ከምን ላይ? ከስላይድ ላይ። ስለዚህ ምን መሆን የለበትም? በፍጹም ስላይድ እና የማይክሮስኮፕ ሌንስ መነካካት የለበትም ማለት ነው። ኦኬ፣ ለዛ ነው ረቅ አድርገን የምናየው። so this is why the question. so 11ኛ ጥያቄ explain the importance of adding oil immersion when using high power objective. how? ለምንድን ነው high power objective ላይ ኦይልን የምንጠቀመው ወይም ዘይት የምንጠቀመው? ለምንድን ነው? ዘይት ይጨመርበታል። high power oil immersion በሚባለው ሌንስ ላይ ከሆነ ምንድነው የሚደረገው? ዘይት ይጨመርበታል ወይም ዘይት እንጨምርበታለን። ለምንድን ነው ዘይት የምንጨምርበት? Oil immersion is a technique used to increase the resolution or the dissolving power of a microscope and improve the image quality. ስለዚህ ለዚህ ነው የምንጨምረው። ኦይል ኢመርሽን ላይ ኦይል የሚጨመረው አንደኛ ሪዞልቪንግ ፓወር ወይም ሪዞሉሽን ፓወር ኦፍ ማይክሮስኮፒውን ኢምፕሩቭ ለማድረግ እና የኢሜጁን ኳሊቲ ኢምፕሩቭ ለማድረግ ነው። ኦኬ፣ ሪዞሉሽን ፓወርን ኢንክሪዝ በማድረግ የኢሜጁን ኳሊቲ ለመጨመር ነው oil የሚጨመረው። the oil immersion increases the resolving power by decreasing what? the light refraction. እንዴት ነው ሪፍራክሽኑን የሚቀንሰው? በምን በማድረግ ነው ሪዞሉሽን ፓወሩን የሚጨምረው? oil immersion ሪፍራክሽንን በመቀነስ ነው ማለት ነው። that means bending of the light። እንግዲህ ሪፍራክሽንን በመቀነስ ምን ያደርጋል? ሪዞሉሽን ፓወሩን ይጨምራል ማለት ነው። allowing more light to pass through the specimen to the objective lenses. ስለዚህ ቅድም እንዳወራ ነው ከፍተኛ የሆነ ብርሃን መጠን ወደ ስላይድ እንዲገባ ያደርጋል ማለት ነው። ስለዚህ ያ ደግሞ ምንድነው ኢሜጅ ኳሊቲ ላይ ኢምፕሩቭመንት ያመጣል ማለት ነው። ኦይል ኢመርሽን ኢሊሚኔት ኤኒ ኤር ጋፕስ። እንግዲህ ኦይል ኢመርሽን እሱ ብቻ አይደለም፣ በኢሜጅ ወይም በስፔስሜን መካከል ያለውን ኤር ጋፕን ምን ያደርጋል? ያስወግዳል። loss of light due to what? refraction, and maximizing the amount of light that goes through the objective lens. ስለዚህ በኦብጀክቲቭ ሌንሱ የሚያልፈውን የብርሃን መጠን ምን ያደርጋል? ይጨምራል። ከዚህ የተነሳ ኦይል ኢመርሽን እንግዲህ የተሻለ ሚኖራል ቪው ይኖረዋል ወይም የተሻለ ኢሜጅ ኳሊቲ ይሰጠናል ማለት ነው። ኦኬ፣ 12ኛ ጥያቄ ምንድነው የምለው? list at least 3 field tools used by biologists. እንግዲህ ባዮሎጂስቶች የሚጠቀሙትን at least 3 field ቶሎችን መጥቀስ ይቻላል። ለምሳሌ ኢንሴክት ኔት አንዱ ፊልድ ቱል ነው used for insect collection. ኢንሴክትን ኮሌክት ለማድረግ የምንጠቀመው ነው። fish net is a net used for fishing ነው. and the other is GPS geographical positioning system የሚባለው እሱ ደግሞ ለምን ይጠቅማል? to determine the locations of something okay on earth. ስለዚህ የአንድ ነገር ሎኬሽን ለማወቅ ወይም አቅጣጫን ለማወቅ ምን እንጠቀማለን? GPS አንዱ ፊልድ ቱል ነው ማለት ነው። ስለዚህ እነዚህ እንግዲህ ፊልድ ቱሎች ናቸው። ላብራቶሪም ምንድነው ከላብራቶሪ ውጪ የምንጠቀማቸው አንድ ባዮሎጂስት የሚጠቀማቸው ፊልድ ቱሎች ናቸው ማለት ነው። መልካም፣ እንግዲህ የዘጠነኛ ክፍል ዩኒት 1 ሌክቸር 4 ያየነው ይሄንን ይመስል ነበር። እንግዲህ ሪቪው ኩዌስችኖችን ሰርተናቸዋል። እንግዲህ አይ ሆፕ ሪቪው ኩዌስችኖቹ ብዙም የሚከብዱ አይደሉም። ከሌክቸር ኖት ጋር በማዋሃድ በቀላሉ መስራት የምትችሉት ይሆናል። እንግዲህ ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን።